የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በሰጡት ወቅታዊ መግለጫ በቅርቡ ክሳቸው የተቋረጠላቸውን የእነ ጀዋር መሐመድ፣ እስክንድር ነጋና ስብሐት ነጋ ጉዳይን አብራርተዋል። በመግለጫውም መንግስት ዘላቂ ህዝባዊና ሀገራዊ ጥቅሞችን ከግምት ውስጥ በማስገባት በእስር ላይ የነበሩ ፖለቲከኞች ክስ እንዲቋረጥ ማድረጉን ነው ዶክተር ለገሰ ቱሉ ያስታወቁት። መንግስት ለሀገራዊ ምክክሩም አካታችነትና ስኬት ሲባል በእስር ላይ የሚገኙ አግባብነት ያላቸው ፖለቲከኞች ህጋዊና ተቋማዊ አሰራርን በጠበቀ አኳኋን መፍታት ጠቃሚ ሆኖ በመገኘቱ የተወሰኑት ክሳቸው እንዲቋረጥ ተደርጓል። የክሱ መቋረጥ ውሳኔ ከሁለት መሰረታዊ ነገሮች የሚነሳ ነው። የመጀመሪያው ዘላቂና አስተማማኝ ሰላምን ሊያረጋግጥ በሚችለው በሀገራዊ አካታች ዲሞክራሲያዊ ስርዓት ለመፍታት የሚያስችል የተመቻቸ ፖለቲካዊ ሁኔታ ለመፍጠር ካለመ መነሻ የሚነሳ ነው። ሁለተኛው ጉዳይ ዋስትና ያለው ዲሞክራሲ፣ ጠንካራ ህብረ ብሔራዊ አንድነት ለመገንባትና ሉዓላዊ አንድነትን ከአደጋ ለመታደግ ብሎ የተወሰደ የፖለቲካ እርምጃ ነው። በቅርቡ የተቋረጠው የክስ መዝገብ ለሀገራዊ የምክክር መድረክ የሚኖረውን ፋይዳ ታሳቢ በማድረግ የተወሰነ መሆኑንም ነው ዶክተር ለገሰ ያብራሩት። ከሶስቱ የክስ መዝገቦች ሁለቱ መዝገቦች በአቶ ጀዋር ሲራጅ መሐመድና በአቶ እስክንድር ነጋ ስም ያሉ ሲሆን የእነዚህ ክሶች መቋረጥ መነሻው ሁለቱ ግለሰቦች በርካታ ተከታይ ያላቸው የፖለቲካ አመራር በመሆናቸው ለሀገራዊ ምክክሩ መድረክ አካታችነትና አሳታፊነት የሚኖረውን ትልቅ ፋይዳ ታሳቢ በማድረግ የተወሰነ ነው። ሁለተኛው በሶስተኛው ክስ መዝገብ የአሸባሪ ህወሓት ቡድን ስራ አስፈጻሚ ያልነበሩ በሌሎችም መንግስታዊ አደረጃጀቶች ከሰሜኑ ጦርነት ጋር ተያይዞ የውሳኔ አካል ያልነበሩ ሆነው ከጤና ችግርና ከእድሜ መግፋት አንጻር ጉዳያቸው ታይቶ ለሰብአዊና ለርኅራኄ ሲባል ከእስር እንዲፈቱ የተደረጉ ናቸው። ከዚህ ውጪ በእነዚህ መዝገቦች ያሉ አክቲቭ ተሳትፎ የነበራቸው በውሳኔም ላይ ሮል የነበራቸው በዚህም የተረጋገጠም መረጃ ያለ በሙሉ ክሳቸው የሚቀጥል ይሆናል ማለት ነው። ክሳቸው የተቋረጠው ፖለቲከኞች ጉዳይ ክሳቸው ቢቋረጥም ከተጠረጠሩበት ወንጀል ነጻ ናቸው ማለት እንዳልሆነ ሁሉም ህብረተሰብ ሊረዳው ይገባል ሲሉ ዶክተር ለገሰ አክለው ተናግረዋል። በህግ ስልጣን የተሰጠው አካል ተቋማዊ አሰራሮችና ህጋዊ ሁኔታዎችን ጠብቆ የመጨረሻውን ውሳኔ ሰጥቷል። ስለዚህ ከዚህ አንጻር ህብረተሰቡ ሁኔታዎችን በተረጋጋ ሁኔታ መረዳት ይኖርበታል። ክሱ ቢቋረጥ እነዚህ ግለሰቦች ተመልሶ የተለያየ ጥፋት ሊያጠፉ ይችላሉ፣ ንብረት ሊወድም ይችላል፣ ሀገር ሰላም ላያገኝ ይችላል በሚል በቀናነት ከህብረተሰቡ የሚነሱ ጉዳዮች አሉ። ይሄ በቀናነት የሚነሱ የህብረተሰብ ክፍሎችን ሀሳብ መንግስትም ይቀበላል። ዋናው ነገር የመጀመሪያው ጉዳይ ክስ አቋረጥኳል እንጂ መንግስት እነዚህ ሰዎች ከተጠረጠሩበት ወንጀል ነጻ ናቸው አላለም። የተቋረጠው ክስ ነው። ከተጠረጠሩበት ወንጀል ግን ነጻ ናቸው ብሎ ማንም አላረጋገጠም። ክሳቸው የተቋረጠላቸው ወገኖችም ካለፈው የጥፋት መንገድ ተምረው የተሻለ ፖለቲካዊና ማህበራዊ አስተዋጽኦ ለማበርከት እንዲችሉ እድል የተሰጣቸው ስለሆነ ምናልባትም ህዝባቸውንም ሀገራቸውንም ይክሳሉ ተብሎ ይጠበቃል። መንግስት ለሀገር ሉዓላዊነት ውድ ህይወታቸውን የገበሩ ጀግኖችን መዘከሩንና የእውቅና ሽልማት ማበረከቱን ያስታወሱት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ሰራዊቱ ሁሌ ራሱን እያዘመነና እያጠናከረ እንደሚሄድ አስታውቀዋል። መከላከያ ሰራዊቱን፣ የክልል ጸጥታ አካላት የገነቡትን አብሮ መስዋዕት የመሆንና ሀገርን የመታደግ የጋራ ቅንጅትን አጠናክሮ መቀጠል ይኖርባቸዋል። በተጀመረው ተቋማዊ ሪፎርም የመከላከያ ሰራዊታችን እጅግ በርካታ ተግባራት ቢፈጽምም ካለንበት ጂኦፖለቲካል ውስብስብ የጸጥታ ሁኔታ የተለያዩ ስጋቶች አኳያ ራሱን የማዘመን የማደራጀትና ልቆ ለመገኘት የሚያበቃውን ትግል አጠናክሮ መቀጠል ይኖርበታል። ከውስጥም ከውጭም የሚሰነዘሩትን ጥቃቶች ለመመከት እንዲሁም ህብረ ብሔራዊና ሉዓላዊ አንድነትን ለማስጠበቅ ከመቼውም ጊዜ በላይ አንድነትን ማጠናከር ይገባል ተብሏል።